ረጅም ጊዜያቸው ነው ከእህቷ ጋር ከተገናኙና ከፋሚሊ ጋር አይደለም። የምትመለከሳት እንግዲህ የጸጌ እህት ነች። አባንማ በይው። እስኪ ሳሚ አባንማ በይው። አኩኩ ልበል። ሰላም፣ እንዴት ናችሁ ውድ የዩቲዩብ ቤተሰቦቻችን? ዛሬ ተመልሰን መጥተናል። ዛሬ ላይ ወደዚህ ካፌ ጸጌን እጠራታለሁኝ፣ ግን ከቤተሰቦቿ ጋር አውርቼ ረጅም ጊዜያቸው ነው ከእህቷ ጋር ከተገናኙና ትንሿን እህቷን እንዲያመጡልኝ አድርጌያለሁ። እሷ ይሄን አታውቅም። እሷን ስታይ ምን ይሰማታል የሚለውን ነገር አብረን እናያለን። የትም እንዳትሄዱ ሰብስክራይብ ማድረግ ነው አትርሱ። እንኳን ደህና መጣሽ። እንዴት ነሽ? ዛሬ ያው ቀረጻለን። ከቀረጻ በፊት ግን በጣም የናፈቀች ሰው ማን ነው? በዚህ ሰዓት ላይ ያው ማለት ከፋሚሊ አሁን ትንሽ ራቅ ብለሽ የምትኖሪው እና ያላችሁበት ርቀት አለው እና እንዴት ነው ከእነሱ የናፈቀሽ? ያው ቤተሰብ ይናፍቃል ሁሉም፣ ግን በጣም የናፈቀሽ ማን? እንዴት አነሳው ዛሬ? ከፋሚሊ ጋር አይደለም ተራርቄ ነው የምኖረው። ከፋሚሊ ጋር ግን እህትም አለኝ ትንሽዬ፣ ትልቅም እህት አለኝ ከኔ ታላቅ ሳይሆን ያው እኩዬ ነው። ስንት ናችሁ ቤተሰብ? ቤተሰብ አራት አራት። ቤተሰብ ስልክ እኔ ሲስተሮቼ ሶስት ነን፣ ሴት አንድ ወንድ አለ። አንድ ወንድ። የቤቱ ታላቅ ማን? አንቺ የቤቱ ታላቅ? ያው ብዙ ጊዜ ለመሄድ ርቀቱ ነው ትንሽ የሚከብደው እና ያው ግን ሚስ እንደምታደርጊያቸው አይሆ በጣም ትናፍቀኛለሽ። በዚህ አጋጣሚ ዩቲዩብ ላይ ተናግሬ አላውቅም፣ ጊዜ ሲደርስ እናገራለሁ ብዬ ነው። እና ያው ስራችንን እንጀምራለን። ስራችንን ከመጀመራችን በፊት ያው ያው ብዙ ጊዜ ታወሪያለሽ ካፍሽ አለያቸው ምናምን ነገር ለመሄድም ያው ያለው ርቀት ጉዳይ ነው። ኦፍኮርስ እንደምትሄጂ አውቃለሁ፣ ለዛም ነው የጠየቅኩሽ። ስሜት ሲለረብሽ ምናምን ፈልጌ አይደለም። አመሰግናለሁ በዚህ አጋጣሚ ሲስተሮች ስለሚያዩት ለቤተሰብ ማሳየታቸው አይቀርም ብዬ ነው። ያው ሲያዩ እነሱንም እንደምናስባቸው ቢያውቁ አይከፋም በሚለው ነው። እንግዲህ ለየት ያለ ነገር ነው ለእነሱ የምንነግራቸው ለቤተሰቦቻችን። እና ያው በጣም ነው ሚስ የማደርጋቸው ፋሚሊዎቼን፣ እናቴንም ጭምር አባቴንም። እህትም አለኝ እንዳልኩ፣ ሁለት እህቶች አሉት፣ ወንድሜንም በጣም ሚስ አደርጋቸዋለሁ። ትናፍቁኛላችሁ ከቤተሰብ ጋር ለመኖር እንግዲህ ያው አለው የርቀት ጉዳይ ነው፣ ይገባኛል። እንዴት ነው ግን ብቸኝነት ኑሮ? ብቸኝነት ከባድ ከባድ ነው። እንደውም ደፋር ነሽ እንዴ? ከባድ ነው በጣም። እሺ ችግር የለውም። እሺ መጣ እንዴ? ተመልሼ እመጣለሁ። ትመለከሳት እንግዲህ የጸጌ እህት ነች። እሺ ያው ጸጌ ጋር ልወስዳት ነው። በእግርሽ ነው የምትሄጂው? ላውርድሽ? በእግሯ። እሺ የምትመለከሳት የጸጌ እህት ነች። ወደ እሷ ጋር ልወስዳት ነው ማለት ነው። ቆይ ዝም በይ፣ ቆይ ዝም በይ። ጸጉ እያለች የጮች አስጠቁራኛለች እንግዲህ ማማዬ ዝም አትይም። እዚህ ጋር እስካመጣሽ ቀፊያት እንጂ ትወጃታለሽ። አሜን። ጽጉን ትወጃታለሽ? ትወጃታለሽ? ናፍቃሻለች? እሺ እንዴት ነሽ? ምን ተሰማሽ ጽግሻ? በጣም እያስቸገረች ነበረ ውስጥ እና ካልወጣው እያለች አስቸጋሪ ነች። ይኸው ጽጌን አገኝሻታ። ውስጥ አለች ውስጣለች። እንዴት ነሽ? እንዴት አገኘሽ አጸግሻ? ያው ብዙ ጊዜ
ብላ ነው ያለችው ዛሬ? ዳው ታሪ ያልገዘውላት ነገር የለም ተረብሻለች ጆጆ። ምን ምንድነው ያልገዘውልሽ? ምንድነው ያልገዘውልሽ? ሆድሽ ሞላ? አቡቡባል? ተገባልሽ? አዎ ትክሻ ዛሬ ማግኔት ስላለብሽ ብዬ ነው ማለቴ። ማዘር ነው ርቻቸው ነበርና ወደዚህ እንዲመጡ ስለፈለኩ ከቀረጻ በፊት ካፊ ስለማለያቸው ብዬ ነው ያመጣሁት። ደስተኛውሽ ይመስለኛል። ደስተኛው ነሽ? ሁሌ ፕራንክ ነው የምትጠብቂው። እስኪ ጥሩ ነገር ልስራ ብዬ ነው። ጥሩ ነገር ይሰራ ይመስለኛል። ተረጋጊ በቃ። ልጅሽ ቁጭ ቁጭ። ምንሽ ነች ፀጌ? ምንሽ ነች እ ማነው እሱስ? ማነው? እኔ ማን ነኝ? አባ አባ እኔ አባ ነኝ። አባ ነው እንደዚህ ወንድምሽ ነኝ። እሺ እኔ አባ ወንድምሽ ነኝ። እሺ አረ ወንድምሽ አባ ድጋሚ ጆጆሽን ጠጪ። ኬክም ገዝቼልሻለሁ። ኬክሽን ጨረሽው? የት ነው? ውስጥ ነው? የት ናቸው? ላምጣልሽ? ውስጥ አሉ። አለ አለ ኬክሽ? አለ። ታመጫዋለሽ ሄደሽ? እሺ ጀምጭ እስቲ። እሺ እኔም ልምጣ? እሺ እኔ ሂጄ ላምጣው? እሺ እንሂድ። እሺ ቆይ ቀስ በይ እየሄድና እንሄዳለን። እሺ ቀስ ጎበዝ ልጅ። ቆይ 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 ምን ልናመጣ ነው የምንሄደው? ምን ልናመጣ ነው የምንሄደው? ቆይ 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 ተይሽ ቀስ በይሽ ቀስ ቀስ። እሺ አቤት አቤት አቤት። ኬኩ ይኸውና ይሄ ነው ኬኩ። ቆይ ቆይ ቀስ በያ ቀስ። ጽጉን አገኘሻት? ጽጉን ትወጃታለሽ? ትወጃታለሽ? ቀስ በይሽ እንዳትወድቂ። ጎበዝ ልጅ ጎበዝ ልጅ። ይኸው ኬክሽ ኬክሽ መጣልሽ። የት ሄደች? አለች እኮ እሺ። ይኸው ኬክ መጥቶልሻል። ስምሽ ማን ነው? አምን። አምን ስንት ዓመትሽ ነው? ስንት ዓመትሽ ነው? አሚን ነሽ? ስንት ዓመትሽ ነው? ቆይ እኔ ሶፍት ላምጣላ። ውድ ቤተሰቦቼ እንግዲህ እንደተመለከታችሁት ነው ረጅም ጊዜያቸው ነው ከተገናኙና ያው አስደስታታለሁ ብዬ ስላሰብኩ ነው እነሱን ያመጣኋት፣ እህቷን ያመጣኋት። ይኸው ሶፍት እንዳመጣላ ጠይቀኝ። ሶፍት ይዤላት ይልኩ መታለች። ምኑን ላምጣው አለች። ምኑን ልስጥሽ? እንግዲህ ይህን ይመስል ነበረ። ደስተኛ እንደሆነች ተስፋ አደርጋለሁ። ፊሊንጓን ሄደን ጠይቃታለን። እናንተ የትም እንዳትሄዱ ሰብስክራይብ ማድረጋችሁን አትርሱ። እንግዲህ ያቸው ታላቅና ታናሽ። አሜን አሜን። ና አሜን አሜን። እምቢ አለችኝ። አትቀልኝ አለችኝ። አሜን ተቀፍሽ። ነይ እቅፍ ላድርግሽ። እቅፍ እቅፍ። መታቀፍ አትወዱም? ሰከር በጆጆ በጆጆ ሰከር። እስኪ ደንሽ ደንሱ። እስኪ እስኪ ያሳየው እንዴት ትላለች ጽጉ እንዴት ነው የምትለው?
ደንሽላት እስቲ ከፍ አድርጋት ነው ቻው በሉን ባይ በሉን ቻው ቀናቢያ ቀና ቻው በሉ ዳኒ ባይ ቻው እንደዚህ ባይ በሉ ባይ ባይ ኬክ ገዛልሻለሁ ኬክ ገዛልሻል አባኒ ጆጆ ገዛልሻለሁ እንዴ እሺ ጽጉን ሳሚያት እስኪ እኔን ሳሚ አልገዛልሽም ጆጆ አልገዛልሽም ጆጆ አሜ አሚን አቲም አሚን አቤት በይ የዛሬው ፕሮግራማችን ይሄን ይመስል ነበር ይሄንን ፕሮግራም ያሰብነው በቅርቡ የምንሰራው አንድ ስራ አለ በቤተሰብ ጉዳይ ላይ ባለው ግን ደግሞ እንዴት ተሰማናል የሚለው ኮበዝ ልጅስ ይሄን ነገር ነው እንጂ እሺ እጉዬ ዝም በይ ያለች ነው እሺ ዳንዬ አመሰግናለሁ በጀመራ እንዳያት ስለአደረክ አመሰግናለሁ ከዛ በመቀጠል እናንተንም በጣም አድርጌ አመሰግናለሁ ሰብስክራይብ አድርጉን በሌላ ሞቅ ባለ ፕሮግራሞች ይዘን እንቀርባለን እና ደግሞ እጄን ተሽሎኛል ደና አዎ ተሽሏታል እንግዲህ በጣም ደና ነኝ ስፖርት ጀመርሽ ኩሻፕ ምናምን አይ ከሎንግ ታይም በኋላ ደግሞ ከተቀረጸን ከረጅም ጊዜ በኋላ ነው ደግሞ የቀረጸው አንም ያው በደንብ ስኪሻላት ነበር ተሽሏታል አንድም ደግሞ ረጅም ጊዜ ለመራቃችሁ ስለጣብኞችም ሜዳ ጠይቀ አትንካኝ እንዴ ተጣላችሁ አባኮ ነው አልገዛላትም ኬክ በቃ ይው ተጣልተናል ኬክ ተጣላችሁ ተው እሺ ውድ ቤተሰቦቻችን ይሄን ይመስል ነበር የነበረን ቆይታ ሰብስክራይብ በማድረግ ቤተሰብነታችሁን አረጋግጡልን እና አመሰግናለሁ ሰብስክራይብ በማድረግ እንግዲህ ፋሚሊዎቻችንን ተዋወቁ እቺ ትንሿ የኔ እህት ናት እንግዲህ ቀስ ያለን ደግሞ ብራዘሪንም ሁሉንም እናመጣቸዋለን ሁሉንም ዩቲዩበር ይሆናል እኔ ፋሚሊዎች በጣም ዩቲዩበር ነው የሚሆኑት እርግጠኛ ዩቲዩብ ትከፍቻለሽ አሜን ዩቲዩብ ትከፍቻለሽ አሚንም ተከፍታለች እንግዲህ ሰብስክራይብ ታረጋጓታላችሁ ቻው ሰብስክራይብ አድርጉን ስለምትከታተሉን ስለምትወዱን በጣም አድርገን እናመሰግናለን ዳንዬ በጣም አመሰግናለሁ ቻው ችግር የለም ቻው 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 አሚ ባይ ባይ ባይ